ጌታን እናመሰግናለን የእግዚአብሔርን ቃል አብረን እናያለን እና ከኒውዮርክ ጀምሮ እየተነጋገረን ያያየን ያለነው ስለመያዝ አንድ ስለመሆን አብሮ ስለመሄድ ስለመፋቀር ስለዛ ነው ያያየን ያለነውና ዛሬ መልእክቴ ለዚህ ሁሉ መያያዝ ለዚህ ሁሉ ፍቅር ምክንያቱ ምንድነው እዚህ ጋርም አሉ እሺ እና ባጭር ቃል ለዚህ ሁሉ መያያዝ ምክንያቱ የእግዚአብሔር ፍቅር ነው። ክብር ለእግዚአብሔር ይሁን። አይ በቃ ስብከቱን ሰምቻለሁ እሄዳለሁ ምትሉ መሄድ ትችላላችሁ ማለት ነው። እሚያያይዘን እሚያቀራርበን እንድንወድ ኤክስትራ ማይል እንድንሄድ የሚያደርገን በልባችን የፈሰሰው የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ዘማሪዎች ዘምረው አይጨርሱትም፣ ሰባኪዎች ተናግረው አይገልጹትም፣ መናገር እንኳን አይቻልም። ለዚህ ነው የእግዚአብሔር መንፈስ በልባችን ፈሶ የእግዚአብሔር ፍቅር ምን እንደሆነ ያስተማረን። ስሙ ይባረክ። እና ዛሬ ስለ እግዚአብሔር ፍቅር ከዚህ ፍቅር የተነሳ አብረን ደግሞ መዋደድ እንዳለብን አብረን እናያለን። መጽሐፍ ቅዱስ ከያዛችሁ የማቴዎስ ወንጌል ምዕራፍ 13 ከቁጥር 31 ጀምሮ ያለውን አነባለሁኝ። ወንጌላዊው ዮሐንስ ነው የጻፈልን። ከጌታ ከኢየሱስ ክርስቶስ አጠገብ የነበረ የእግዚአብሔር ቃል እንደዚህ ይላል። ቁጥር 31 ላይ ከወጣ በኋላ የወጣው ይሁዳ ነው። ከቤት ከወጣ በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔር ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ። ትፈልጉኛላችሁ፣ ለአይሁድ እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኋቸው አሁንም ለእናንተ ደግሞ እላችኋለሁ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። አሜን። እንጸልይ። አባት ሆይ እናመሰግናለን፣ ፍቅርህን ትተህልን ስለሄድክ ኢየሱስ፣ በልባችን ስላተምከው። ይህ ፍቅር ደግሞ ባልንጀራችንን እንድንወድ፣ ቤትህን እንድንወድ፣ ቃልህን እንድንወድ ሁሌ ስለሚጎተጉተን እናመሰግናለን። በዚህ ማለዳ ተናገረን፣ አስተምረን። ቅድም እንዳልነው ፍቅርህን ማንም ሊገልጸው አይችልም፣ የእግዚአብሔር መንፈስ ቅዱስ ግን ይገልጸዋልና እባክህን ወደ አንተ ፍቅር አስጠጋን፣ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ጌታ ይባርካችሁ። በየዓመቱ ልክ ዓመቱ እንዳለቀ የዚህ ሀገር ሰዎች የዓመቱ ምርጥ ቃል ወይንም ደግሞ የዓመቱ ቁልፍ ቃል ብለው ለዓመቱ አንድ ቃል ይሰጡታል። አሁን 2020 ምን እንደሚመጣ አላውቅም። 2019 ግን የዓመቱ ቃል ዘይ የሚል ነው። ዘይ ወይንም እነሱ የሚል ነው። እነሱ የሚል ቃል ነው የሰጡን። እና ምን ማለታቸው ነው? ያው እንግዲህ ይሄ ቃል ዘመኑንም የዘመኑንም መንፈስ የሚነግረን ቃል ነው። አሁን ለምሳሌ ሰውየውን አንተ ካላችሁት ሰውየው አንቺም ሊሆን ስለሚችል ከዛ ዘይ እሳቸው፣ እርሱ፣ እነሱ እና ደግሞ እሷ አንቺ ደግሞ ካላችኋት ቅር ሊላትም ስለሚችል አንተም ብትሏት ግራ ስለሚያጋባ እና እነሱ የሚል ቃል ይሄ እንግዲህ በአማርኛም ግራ ነው የሚያጋባው። እንብላ፣ እንጠጣ፣ እንሂድ አትሉም አይደለ? አቶ ከሆነ አቶ ነው፣ እትዬ ከሆኑ እትዬ ናቸው፣ አንቺ ከሆነ አንቺ፣ አንተ ከሆነ አንተ ነው መሆን ያለበት። 2019 ግን ምን አሉ? ሁሉም ሰው ኢንክሉሲቭ እንዲሆን። እንዳውም አሁን ደብዳቤን መጻፍ ከፈለጋችሁ ሰር ማዳም ካላችሁ ከዛ በቅንፍ ዘይ ማለት አለባችሁ። ያው ሰው ግራ እንዳይቀየም ነው ነገሩ። ያው ጉድ ውስጥ ነው የገባ ነው ማለት ነው። ለቤተ ክርስቲያን ስትወለድ ለቤተ ክርስቲያን ደግሞ የተሰጣት አዲስ ቃል አለ። ለቤተ ክርስቲያን ጌታ የሰጠው አዲስ ቃል ይሄ ቃል እርስ በእርሳችሁ የሚል ነው። ዋን አናዘር፣
አንዱ ለሌላው ክብር ለእግዚአብሔር ይሁን እና እኔ መጽሐፍ ቅዱስስ ወደ 70 አካባቢ ደርሳል ግን እንዲመች 40ውን ጽፈነዋል እዚህ እቤታችሁም ይዛችሁ እንድትሄዱ እንዲሁ ለማስታወስ ጥቂቶቹን ላንብብ እናንተ ወረቀቱን አትመልከቱ እኔን አዳምጡኝ ግድ የለም ሮሜ 12:10 ላይ በወንድማማች መዋደድ እርስ በርሳችሁ ተዋደዱ እርስ በርሳችሁ ደግሞ ተከባበሩ አሜን ሮሜ 12:16 እርስ በርሳችሁ በአንድ ሐሳብ ተስማሙ ሮሜ 13:18 እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ ሌላውን የሚወድ ሕግን ፈጽሟልና ሮሜ 14:13 ከዛሬ ጀምሮ እርስ በርሳችሁ አንፈራረድ ሮሜ 15:7 ላይ ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ ደግሞ እርስ በርሳችሁ ተቀባበሉ ሮሜ 16:16 ይሄ ቶሎ ለምትወጡ ነው ቸርች ለቃችሁ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ሮሜ 11:33 ወንድሞች ሆይ እህቶችም ለመብላት በተሰበሰባችሁ ጊዜ ለጌታ አራት ማለት ነው በተሰበሰባችሁ ጊዜ እርስ በርስ ተጠባበቁ ገላትያ 5:15 ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጎዳዱ ደግሞ እንዳትጠፋፉ ተጠንቀቁ ውጭ ያለ ሰው ቢጎዳችሁ ምንም አይደለም እዚህ መነካከስ ከጀመራችሁ ግን የሚተርፍ ሰው የለም ገላትያ 6:2 ላይ ከናንተ ያንዳንዱ ያንዱን ሸክም ይሸከም እንዲሁ የክርስቶስን ሕግ ፈጽሙ ኤፌሶን 4:2 በትህትና ሁሉን በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ ኤፌሶን 4:32 እርስ በርሳችሁ ርኅሩኆችና የዋሆች ሁኑ ኤፌሶን 5:19 ለምትዘምሩ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ለጌታ ደግሞ በልባችሁ ተቀኙና ዘምሩለት ኤፌሶን 6:3 እያንዳንዱ ባልንጀራው ከራሱ እንዲልቅ እንዲሻል በትህትና ይቁጠር ቆላሲያ 3:16 በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ ዕብራውያን 3:13 አሜን እያላችሁ ነው ሃሌሉያ ያጥበናል ይሄ ቃል በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ዕብራውያን 10:24 ላይ ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንትያይ ሮሜ 10:25 በእያንዳንዶች ዘንድ ቸርች ለምትቀሩ በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው እርስ በርሳችንም ደግሞ እንመካከር ዕብራውያን 5:16 እርስ በርሳችሁ በኃጢአታችሁ ተናዘዙ እቺ ጥሩ ነገር ነች ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ አንደኛ ጴጥሮስ 4:8 ትጸልዩ ዘንድ በመጠን ኑሩ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ አንደኛ ጴጥሮስ 4:10 እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ በመጠን በጊዜው እንደተቀበላችሁ መጠን በጊዜው ጸጋ እርስ በርሳችሁ በየጊዜው በጸጋው እርስ በርሳችሁ አገልግሉ አንደኛ ጴጥሮስ 5:14 ቀደም ጳውሎስ ነው ተሳሳሙ ያለን ጴጥሮስ ደግሞ አሁንም ተሳሳሙ ይለናል በፍቅር አሳሳም እርስ በርሳችሁ ሰላምታ ተሰጣጡ አንደኛ ዮሐንስ 3:11 ከመጀመሪያ የሰማችሁት መልእክት እርስ በርሳችን እንድንዋደድ የምትልናትና አንደኛ ዮሐንስ 3:23 ትዛዚቱ እቺ ናት በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ከዛስ ትእዛዝንም እንደሰጠን እርስ በርሳችን እንድንዋደድ እንድናምን እንድንዋደድ ሃሌሉያ ከዛስ አንደኛ ዮሐንስ 4:11 ላይ ወዳጆች ሆይ እግዚአብሔርን እንግዲህ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል የመጨረሻው አንደኛ ዮሐንስ 4:12 እግዚአብሔርን ከቶ ያየው ማንም የለም ይለናል እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል ፍቅሩም በእኛ ፍጹም ይሆናል አሜን ሃሌሉያ ዋን አናዘር አንዱ ለሌላው አንዱ ለሌላው አንተ ለሷ እሷ ላንተ የእግዚአብሔር ቃል የሰጠን ይሄንን ነው ምክር ያለው እዚህ ጉባኤ ውስጥ ነው
ተክሳጽ ያለው እዚህ ጉባኤ ውስጥ ነው። ሌላው ይቀር ኃጢአት መናዘዝ እንኳን ያለው እዚህ ጉባኤ ውስጥ ነው። ክብር ለጌታ ይሁን። ጌታ ይሄንን ነው የሚላቸው። ወደ ክፍላችን ስንመለስ ማቴዎስ 13 ላይ ይሁዳ ከወጣ በኋላ ይላል። ይሁዳ አብሯቸው ተቀምጦ ነበረ። ጌታ የሁሉንም እግር አጠበ። ከዛ በኋላ ከናንተ አንዱ ይክደኛል ሲል ጴጥሮስ ለዮሐንስ ማን ነው አለው። ዮሐንስ ወደ ደረቱ ተጠግቶ ማን ነው ሲለው በኔ እቃ ውስጥ የሚጨልፍ እጁን የሚከት እሱ ነው። ከዛ በኋላ ልክ እንደተባለው ይሁዳ እጁን አደረገ። የእግዚአብሔር ቃል በዛን ጊዜ ሰይጣን ገባበት ይላል። ከዛ ግን የምታደርገውን ፈጥና አድርግ አለው ጌታ። ይሁዳ ከእራት ተነስቶ ብድግ ብሎ ከዛ ሲወጣ ልክ ለሩጫ ጥይት እንደሚተኮስ ጌታ ኢየሱስ ውስጥ አንድ ነገር ገባ። ያቺ የመስቀል ቀን፣ ያቺ የመከራ ቀን እንደቀረበች ገባው። ስለዚህ አሁን የመጨረሻ ኑዛዜውን ነው የሚነግራቸው። የመጨረሻ ሰዓት። ለዚህ ነው አሁን ልጅ የሚከብርበት አባት የሚከብርበትም ጊዜ ደረሰ አለ። ልክ ይሁዳ ሲወጣ እንዴ ወደ መስቀል እየሄደ እኮ ነው። ግን ለካ መስቀሉ የእግዚአብሔር ክብር መገለጫ ነው። ስሙ ይባረክ። ከዛ በኋላ ምን አላቸው? ጥቂት ጊዜ ነው የቀረው፣ ታዩኛላችሁ፣ ከዛ በኋላ ግን አታዩኝም። ግን እኔ ብሄድም አለ እኔ ብሄድም አንድ ትእዛዝ ጥዬላችሁ እሄዳለሁ። ይህ ትእዛዝ ደግሞ እርስ በርሳችሁ እንድትዋደዱ ነው። እርስ በርሳችሁ መዋደድ ከጀመራችሁ እኔ ባልኖር እስካሁን ድረስ ሰዎች ከእኔ ጋር ስትገቡ የኢየሱስ ናቸው ይላሉ፣ ስትወጡም የኢየሱስ ናቸው ይላሉ፣ ስትከተሉኝ የኢየሱስ ናቸው ይላሉ። ከአሁን በኋላ ግን የእኔ መሆናችሁ የሚታወቀው እርስ በርሳችሁ በመዋደዳችሁ ነው። ክብር ለእግዚአብሔር ይሁን። ይህንን ነው። ስለዚህ ማሰሪያውን ሀሳብ ቶሎ ቶሎ አይተን እንጨርሳለን። አንደኛ ይሄ ፍቅር ትእዛዝ የተሰጠን የትእዛዝ ፍቅር ነው። ፍቅር ብዙ ጊዜ ስሜት ነው። አንዳንዴ የሚሰማን ነገር ነው። አድርጉ ስንባል ለማድረግ ስንባል አይ ውስጤ አልተሰማኝም ምናምን እንላለን። ግን ይሄ የወንጌሉ ፍቅር ምንድን ነው የሚለው? እኔ እንደወደድኳችሁ እርስ በርስ እንድትዋደዱ ይሄ ትእዛዝ ሰጥቻችኋለሁ። እዚህ ያለን ሁሉ ዛሬ አልተሰማኝም ቀይ መብራት እጠሳለሁ ማለት አትችሉም። ልክ ነኝ? የጣሳችሁ ቀን ትኬት አለ። ሕግ ስለሆነ እንጠብቀዋለን። ወገኖቼ እንድንዋደድ እንድንፋቀር ስለሚሰማን ስለሚመቸን ብለን የምንለው ነገር ሳይሆን ትእዛዝና ሕግ ለእስራኤል እንደተሰጠ 613 ሕግ ነበራቸው እንደተሰጠ ለቤተ ክርስቲያን ይሄ ትእዛዝ ሆኖ ተሰጥቷል። ስሙ ይባረክ። ለምን? ፍሬ እንድናፈራ። እንደውም በጣም የሚገርማችሁ ነገር ይሄ ትእዛዝ ብቻ ሳይሆን ጌታ ኢየሱስ አዲስ ትእዛዝ ይለዋል። እነዚህ ሰዎች እኮ እድሜያቸውን በሙሉ አትብሉ፣ አትጠጡ፣ አትንኩ፣ አታድርጉ ሲባሉ የኖሩ ናቸው። እሱ ብቻ ደግሞ ሳይሆን ትእዛዛት ሁሉ ተጠቅልለው ያ ተማሪ ልጅ ወደ ኢየሱስ መጥቶ የትኛው ትእዛዝ ነው ትልቅ አለው። የትኛው ነው ትልቅ? የትኛው ይመስልሃል? አይ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስ ውደድ፣ እሷን የምትመስለው ደግሞ ባልንጀራህን ደግሞ እንደ ራስ ውደድ ነው ሲለው አንተ በቃ ቅርብ ነህ ለእግዚአብሔር መንግስት፣ ወደደው ነው የሚለው። አሁን ግን እዚህ ክፍል ላይ ስናይ ጌታ ይችን አዲስ ትእዛዝ አድርጌ ሰጥቻችኋለሁ ነው የሚለው። እንግዲህ ወንጌሉን የጻፈልን ዮሐንስ ነው። ዮሐንስ ደግሞ ኮመንታሪውንም ጽፎልናል፣ ማብራሪያውንም ጽፎልናል። ምንድን ነው የሚለን? አንደኛ ዮሐንስ 2 ላይ ከ7 እስከ 11 ጀምሮ ወንድሞች ሆይ ይለናል፣ ከመጀመሪያ የነበረችው አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ነች። ከመጀመሪያ የሰማችሁት ቃል አሮጌው ትእዛዝ ነው። የምጽፍላችሁ አዲስ ትእዛዝ አይደለም። ቁጥር 8 ላይ ግን ደግሞ እንደዚህ ይላል፣ ዳግመኛ አዲስ ትእዛዝ እጽፍላችኋለሁ። ኧረ ዮሐንስ አሮጌ አልከን አዲስ አልከን መልሰህ አሮጌ አልከን እንደገና አዲስ አልከን ምን እያልከን ነው? አዲስ ትእዛዝ እጽፍላችኋለሁ፣ ይህም ነገር በእርሱና በእናንተ እውነተኛ ነው። በማ በጌታም በኩል በእናንተም በኩል አዲስ ትእዛዝ ነች።
ጨለማው ያልፋልና ወነተኛው ብርሃን አሁን ይሆናል በብርሃን አለው የሚል ወንድሙንም የሚጠላ እስካሁን በጨለማ አለ ወንድሙን የሚወድ በብርሃን ይኖራል ማሰናከያም የለበትም ወንድሙን የሚጠላ ግን በጨለማ አለ በጨለማም ይመላለሳል የሚሄድበትንም አያውቅም ጨለማም አይኖቹን አሳውሮታል እንደ ሄትሬድ ጨለማ የሚያሳውር ነገር የለም ዮሐንስ የሚለን ምን መሰላችሁ እስራኤል ይህን የፍቅር ህግ ሲቀበሉ እንደ ህግጋት ነው የተቀበሉት እናንተ ላይ ግን ብርሃን በርቶ ነው የተቀበላችሁት እናንተ ላይ ግን መንፈሱ ፈሶ ነው የተቀበላችሁት ልብስ ሰው ልብሱን እንደሚቀየር እንደ አዲስ ልብስ እንደ አዲስ ወይን ጠጅ እንደ አዲስ ኪዳን ነው የተቀበላችሁት ክብር ለእግዚአብሔር ይሁን አዲስ ነው ይለናል አዲስ ህግ ሰጠዋችሁ እንድንታዘዝ ጌታ ይርዳን ይሄንን ሰጠዋችሁ ብዙ ጊዜ ምንም ነገር ህግ ሲሆን ሸክም ነው የሚሆነው ምንም ነገር ህግ ሲሆን ግን እዚህ ላይ የሚቀጥለው ሐሳብ አይ ህግና ሸክም ብቻ ሳይሆን ፍቅራችን ደግሞ ምንጩ ጌታ ራሱ ነው ስሙ ይባረክ የተወደድንበት ፍቅር እንደወደድኳችሁ እርስ በርስ ተዋደዱ ለምን እኔ ነኝ የወደድኳችሁ ምዕራፍ 13 ቁጥር 1 ላይ ሲጀምር ምን ይላል አያቸው ገበታ ላይ ቁጭ ብሎ አያቸውና እነዚህ በአለም ያሉትን የወደዳቸውን እስከ መጨረሻ ድረስ ወደዳቸው ይላል እኔ አንዳንድ እግዚአብሔር ቃል ጥቅሱ እንድቆም ያደርገኛል አንዱ ይሄ ነው ምን ማለት ነው እስከ መጨረሻ ህፃናት ተወደኛለህ ስትሏቸው አዎ እንዴት እንደዚህ አድርጌ ነው ይላሉ የእግዚአብሔር ቃል የሚለን ጌታ ኢየሱስ ጨምቆ ወደዳቸው እስከ መጨረሻ ወደዳቸው ፍቅሩን የመጨረሻውን ፍቅር አንጠፍጥፎ ሰጥቶ ወደዳቸው ክብር ለእግዚአብሔር ይሁን እግዚአብሔር የወደደን በዛ ፍቅር ነው እኛም እንድንወድ የተጠራ ነው በዚህ በፈሰሰ ፍቅር ነው ክብር ለእግዚአብሔር ይሁን እዚህ ጉባኤ የፍቅር ድሃ የለም አሜን በሉ የፍቅር ድሃ የለም የተቀበልነው ዘላለማዊ ፍቅር ስለሆነ ሰውየው ልጅ ወለደና ልጅ ወልዶ ከዛ አንድ ሽማግሌ ሊያዩት መጡ ልጁን ስሙን ማናልከው አሉት አይ ልጁን ሻለቃ ብየዋለሁ እንዴ ሻለቃ አልከው አዎ ሻለቃ እንዴ በነፃ ለሚታደል ስም ልጁን ለምን ጀነራል አትለውም አሉ ሰውየው በነፃ ለፈሰሰ ፍቅር ምን ነው እንደ ጀነራል ብንዋደድ በመስቀል ላይ ለኛ ለተሰጠ ፍቅር ምን አለ አጥብቀን ብንዋደድ የእግዚአብሔር ቃል የሚለን ይሄ ነው ይሄ ፍቅር ትእዛዝ ብቻ ሳይሆን ከአባታችን ከኢየሱስ ክርስቶስ ከጌታችን ዘንድ ለኛ የፈሰሰ ፍቅር ነው ስሙ ይባረክ ሃሌሉያ ስለዚህ ማናችሁም እዚህ ጉባኤ ባልንጀራችሁን ለመውደድ እርስ በርስ ላለመዋደድ ምክንያት የላችሁም ፍቅሩ ቀድሞ ስላገኘን ክብር ለጌታ ይሁን ሶስተኛው አንደኛው ትእዛዝ ነው ሁለተኛው ከሱ የተቀበልነው ፍቅር ነው ሶስተኛው ግን ይሄ ፍቅር ደግሞ የሚገለጥ ፍቅር ነው የሚገለጥ ፍቅር ነው በእኛ ውስጥ የሚገለጥ ፍቅር ነው እዚሁ ምዕራፍ 13 ከቁጥር 12 ጀምሮ ራት ላይ ተቀመጡ ከዛ በኋላ ጌታችን ተነሳና ማበሻን ጨርቅ ይዞ የሁሉንም እግር ተራ በተራ ማጠብ ጀመረ ጴጥሮስ ነገሩ በጣም ግራ ስለገባው ኖ እኔ አልታጠብም አለ ጌታ ካልታጠብክ ከኔ ጋር ህብረት የለህም አሁን ማደርገው አይገባህም በኋላ ግን ይገባሃል ትልቁ ነገር እግር መታጠቡና ለመታጠቡ ሳይሆን ማን ነው ያጠበው ነው ትልቁ ነገር ለካ የነገስታት ንጉስ የጌቶች ጌታ እኔ መምህርና አስተማሪ ጌታ ሲሆን ይሄንን ካደረኩኝ እናንተማ እንዴት አታደርጉም ማለ ስሙ ይባረክ ወገኖቼ ፍቅር አክሽን ነው እዚህ እንዴት ብዬ ነው መወደው ለምትሉ ቀደምን ጀነራል እግዚአብሔር ይባርኩት እስቲ ስለ ሰው መልካም ማሰብ ጀምሩ በጎ ነገር አስቡላቸው በጎ ነገር ቢቻላችሁ ለሰው መልካም ነገር ማድረግ ጀምሩ እጆቻችሁ እግሮቻችሁ ይዘርጉ ኤክስትራ ማይል ሂዱ የሰውን ገበና ሸፍኑ የሰውን ኃጢአት ሸፍኑ ደብቁ ከልሉ ይቅር በሉ ፍቅር ማለት ይሄ ነው ወገኖቼ
ለዚህ ነው የእግዚአብሔር ቃል በአፍና ባንደበት በቃል ሳይሆን በእውነትና በስራ እንዋደድ የሚለው። አንድ ፍቅረኛ ለፍቅረኛው የጻፈላትን ደብዳቤ ላንብብላችሁ። ፍቅሬ ይላል፣ አይንሽን ለማየት ፍቅርሽን ለማግኘት ተራራ ይጋርደኝ ሜዳውም አይደክመኝ፣ ዳገት ሸንተረሩ ፍጹም አያግደኝ፣ የቀትሩ ሐሩር የሌሊቱ ቁር አውሬና እሾሁ ቢያገኘው እግሬን አይከለክለኝም ወዳንቺ ለመምጣት ቸኩያለሁና አይንሽን ለማየት ይላል። ከታች ላይ በነገራችን ላይ ይላል፣ በነገራችን ላይ ዝናብ ካልዘነበ ሰፈር ካልጨቀየ ነገ አገኝሻለሁ መሸትሸት እንዳለ አላት። ይሄ ካውንስለር ያስፈልገዋል። ተራራ ቁልቁለት ምናምን አይበግረኝም ያለው ሰውዬ ነገ ካልዘነበ እንገናኝ ይላል። እንዴ ወገኖቼ፣ ፍቅራችን ዋጋ ያስከፍላል። እስቲ አጠገባችሁ ያለውን ሰው ነካ አድርጉና ኤክስትራ ማይል እሄዳለሁ በሉት። ሃሌሉያ! ይሄ ነው አክሽን። በእናንተ መካከል በእኛ መካከል የሚገለጽ ፍቅር ነው ወገኖቼ፣ የሚገለጽ ፍቅር ነው። እሱ ብቻ ሳይሆን በሌሎች ደግሞ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። በመስቀሉ አያውቁም፣ ባንጠለጠል ነው፣ በክሩም አያውቁም፣ በመዝሙራችንም አያውቁም፣ በካቴድራል በምንሰራው በዛም አያውቁም፣ በቴዎሎጂያችን እንኳን አያውቁም። ሰዎች የእሱ እንደሆናችሁ ኢየሱስ ኢየሱስ እንደምትሸጡ የሚያውቁት በፍቅር ብቻ ነው። ማህተሙ እሱ ነው፣ ምልክቱ እሱ ነው፣ መዓዛው ኢየሱስ ኢየሱስ የምንልበት ለባልንጀራችሁ አጠገባችሁ ላለው ለምታደርጉት ፍቅር መለያው እሱ ነው። ስሙ ይባረክ። ከልጆቼ ጋር ካስኮ አበሻ የሚባል ጨዋታ እንጫወታለን። ካስኮ ስንሄድ ልጆቼ ነካ ያደርጉና አበሻ ይላሉ። ነካ ያደረጉኝና አበሻ ነካ አበሻ። ድሮ ጠይም ቻይናም ሲያገኙ አበሻ ነበር የሚሉት። አሁን ለምደዋል፣ ኤክስፐርት ናቸው። ሱዳን ይሁን ሱማሌ ይሁን ለይተው አበሻ፣ ይሄ አበሻ አበሻ። ከዛ አንድ ቀን ጠየቁኝ፣ ዳዲ እንዴት ያወቅ ነው? ሚስጥሩ ምንድን ነው? እነሱ አላወቁም ለካ። እኔ አውቃለሁ ምንድን ደም ግባት ይባላል አልኳቸው። እሱም አልገባቸው። ሃሌሉያ! እንዴት ነው የኢየሱስ የሚታወቁት? በፍቅራቸው፣ በፍቅራቸው። ይህንን ነው የሚለን የእግዚአብሔር ቃል። በመካከላችን እጆቻችን ይንቀሳቀሳሉ፣ ውጭ ያሉ ሰዎች ደግሞ እዚህ ስንዋደድ አይተው እነዚህ የኢየሱስ ናቸው ይላሉ። ማሰሪያው ምንድን ነው? ማሰሪያው ይሄ ነው። እንዴት ነው የምንተገብረው? አንደኛ የምንተገብረው እዚህ ነው። እርስ በርስ ያለነው እዚህ ነው። ሳይበር ስፔስ ላይ አይደለም፣ ዩቲዩብ ላይ አይደለም፣ ፌስቡክም ላይ አይደለም። የምትወዷቸው ሰዎች አጠገባችሁ ናቸው። አንዴ ነካ አድርጉልኝ፣ አንዴ ብቻ። የምንተገብረው እዚህ ነው፣ እዚህ ነው። ሩቅ መሄድ የለባችሁም። ፍቅር የምታሳዩት እዚህ ነው። የቀስቱ ጫፍ፣ የጦሩ ጫፍ ያለው እዚህ ነው። አንዳንድ ሰዎች ይላሉ እኔ ኢንተርናሽናል ፍቅር ነው ምናምን ይላል። አይ እንደሱ አይነት እሱ አየር ላይ ነው ያለው፣ አየር ላይ ነው ያለው። ፍቅሩ ኢሲዲ ነው ያለው። ፍቅሩ ሎካል ቸርቻችሁ ውስጥ ነው ያለው። ፍቅሩ ቤታችን ውስጥ ነው ያለው። እዚህ ነው ያለው ፍቅሩ፣ እዚህ ነው ያለው። ሁለተኛ የምንተገብረው ደግሞ ዛሬ ነው፣ ዛሬ ነው የምንተገብረው። አንዳንዶቻችሁ ቁጭ ብላችሁ ፓስተር እኔን እኮ አታቀኝ፣ ግልፍ ግልፍ ያደርገኛል፣ ቁጡ ቁጡ ነኝ፣ ይሄ ፍቅር እኔ ጋ የለም፣ ትምህርት ቤት መግባት አለብኝ የምትሉ አላችሁ። ኖ እንደውም ዩ አር ቱ ሌት። ዛሬ ነበር መውደድ የነበረባችሁ። ኮሌጅ አያስፈልገውም፣ ትምህርት ቤት አያስፈልገውም። መስቀሉን ከቀመሳችሁ ዛሬ መውደድ ትችላላችሁ። ዛሬ ነው ለፍቅር ቀጠሮ የምትሰጡ፣ ዛሬ ነው መጀመር ያለብን። ኳሊፋይድ ለፍቅር ኳሊፋይ የሆናችሁት ዛሬ ነው። ስለዚህ የምንወደው እዚህ ነው፣ የምንተገብረው ዛሬ ነው፣ የምንተገብረው ደግሞ በስራ ነው። ክብር ለእግዚአብሔር ይሁን። እኔ መጽሐፍ ቅዱስ ላይ በጣም ደስ የሚለኝ ታሪክ አለ። ያዕቆብ ላባ የሚባል ሰውዬ ዘመዱ ነው። ከዛ በኋላ
ለካ ራሄልን ወዷታል ያቆብ ዳርልኝ ራሄልን ሲለው እሺ እደርላለሁ 7 አመት ግን ታገለግለኛለህ አለው እሺ ብሎ 7 አመት ልክ ካገለገለ በኋላ ማታ ጫውግላ ቤት ውስጥ ለካ ሻሻው ክፍት ሲደረግ ሊያ ነች ራሄል አይደለችም እንዴት አታለልከኝ አይ ከታች የተጻፈውን አላነበብክም ወይ ታላቂቱ ያለሽ ታናሽቱ አታገባም አለው ከዛስ ምን ይደረግ ለዚች ደሞ 7 አመት ማገልገል አለብህ እዛ ላይ በጣም ደስ ይላል ራሄልን ይወዳት ስለነበረ 7 አመቱ እንደ አንድ ቀን ነው ይላል እግዚአብሔር ቃል ሃሌሉያ ፍቅር መውደድ ሲጀምሩ ስራ መሆኑ ይጠፋል እንደው አንዳንዴ ጫንጫን የሚላችሁ ግፍት ግፍት የሚያረጋችሁ ሆድም ይብሳችሁ ሰዎች ታቃላችሁ አይደል ሆድ ሲብሳቸው ሌላ ነገር ሲሉ እቃ ማዘጋጀት ጀምራሉ የታጠበቃ እንደገና ያጥባሉ ልብስ ያጥባሉ ለመርሳት ማለት ነው ወገኖቼ እንደውም ሲከፋችሁ መውደድ ጀምሩ ስልካን ስታችሁ ማን ነው ዛሬ ማጽናን ነው በሉ ያኔ ሰይጣን ርር ሲል እዛው ታዩታላችሁ እምንወደው እዚህ ነው እምንወደው ዛሬ ነው የምንወደው ደግሞ በስራ ነው የምንወደው ደግሞ ለሁሉም ነው እዛ ጠረጴዛ ላይ ዮሐንስ አለ ጴጥሮስ አለ እንደገና ደግሞ ቀናተኛው ስምዖን የሚባል አለ እንደ ማአት ሰዎች ነው ያሉት እዛ ጌታ ግን እነዚህን ሁሉ ሰበሰበና እስከመጨረሻ ወደዳቸው እስከመጨረሻ እዚህ ጉባኤ ውስጥ እንደ ማአት ሰዎች ነው ያሉት በዘር ብትሉ በቋንቋ ብትሉ በባህሪ ብትሉ በጸባይ ብትሉ በምንም ብትሉ ሁላችንን የሚወደደ አምላክ እንደውም እናንተ እኔ ማስሌን ማጠንከር አለብኝ ማለት አለባችሁ እስከዛሬ ዘመድ ነው ሰውድ የነበረው አሁን እንደውም እገሊትን ቆይ ሳያት እንደውም ቆሶ መውደድ አለብኝ የፍቅር ጡንቻዬን ማጠንከር አለብኝ ማለት አለባችሁ ሁሉንም ነው ወደዳቸው ሁሉንም ቤተክርስቲያን የሁሉም ነች ሁላችንም ነው ያለ ነው ስለዚህ ሁሉንም እንድንወድ ከለሩን እንደውም አሁን ዘር ቋንቋ ምናምን በበዛበት ዘመን ሁሉንም እንድንወድ እግዚአብሔር ጸጋውን ያብዛልን መጨረሻ ሁሉ ጊዜ ነው የምንወደው ሁሉ ጊዜ ዛሬም ነገም ከነጎዲያም ጌታ መጥቶ አይ እኔ እንደውም መወዳችሁ እናንተን ሮብና አርብ ነው ቢለን ማን ይተርፋል እዚህ ጉባኤ ውስጥ አይደለ ሁሌ እኮ ነው ወደደን ሁሌ ነው ብድግ ያረገን ሁሌ ነው ያነሳን ፍቅሩ ዘወትር ከኛ ጋር ነው እዚህ ፕሮግራም ቀድም ይዘምሩትን አይታችኋል ማክሰኞ ነው ፕሮግራም የምንዘጋጀው እና ቫይበር ግሩፕ አለን እንነጋገራለን መዝሙሩ ይሄ ነው ሙዚቀኞች ተዘጋጁ ዘማሪዎች ተዘጋጁ ይባላል ፕሮግራሙ እንዲ ነው ከማክሰኞ ጀምሮ እንነጋገራለን ቀድም ፕሮግራም የመራው ወንድም አብርሃም መዝሙራችን ይሄ ነው አለና ከታች ጽፎ እሁድ ደግሞ አገር ልብስ እንለብሳለን አለ እኔ አየሁና አረ እግዚአብሔር ይባርከው አገር ልብስን ማን ነው ለዓመት በዓል ብቻ ያረጋው ባዘቦት ቀንም ዛሬም እንለብሳለን ገብቷችኋል ዛሬ ፋሲካ አይደለም ዛሬ ጥምቀት የለም ዛሬ ምንም የለም አገር ልብስ ለብሰን እንመጣለን ማን ነው ሲመቻችሁ ብቻ ውደዱ ያለን አመት በዓል ሲሆን ብቻ ወገኖቼ እንድንወድ የተጠራ ነው ሁሉ ጊዜ ነው እኔ ሚስቴን ሳሮንን ዛሬ ለወድሽ ተዘጋጅቻለሁ ብዬ ልብሴን በሰበስብ እስከ ዛሬ የት ነበርክ ነው የምትለኝ ሳሞፊ ዩ አር ቱ ሌት ለመውደድ ከፈሰሰው ፍቅር የተነሳ